እንግዲህ በዚህ አመት የሰብል ልማት የንቅናቄ ስራ ጀምረናል። በወረዳ ደረጃ ባለድርሻ አካላት የሚባሉትን በጣም ዋና ዋና ባለድርሻ አካላት የሚባሉት የግብርና ልማት ጣቢያ ሰራተኞችን እና የቀበሌ ኮር አመራር የሚባሉትን ይዘን በባለፉት አመታት የነበሩብን ችግሮች ምንድን ናቸው የሚለውን በጥልቀት ለመገምገም የሞከርንበት ሁኔታ ነው ያለ። ድክመቶቻችን አሁን ባለው ቴክኖሎጂ ምንም አይነት ነገር ሳንጨምር የአሰራር ችግርን ብቻ በመፍታት ረጅም ርቀት መሄድ እንደምንችልና ያሉብን ችግሮች ደግሞ በባለሙያው በአመራሩ በአርሶ አደሩ ያሉ ችግሮችን በደንብ ገምግመናል። በዚህ አመት እነዚህን ችግሮች አስወግደን አሁን ያለብንን ከፍተኛ የሆነ የምርት ጭማሪ ችግር ለመቅረፍ በቂ መስማማትና መግባባት የተደረሰበት ሁኔታ ነው ያለ። በህብረተሰብ ተሳትፎ በንቅናቄ እየታረሱ ያለበት ሁኔታ ነው ያለ። የፍቲሲዎች አሁን ባለበት ደረጃ በተለይ ሙሉ መሬት ያላቸውን የፍቲሲዎች ወደ እርሻ ያስገባንበት በህብረተሰቡ ተሳትፎ በውይይት ደረጃም ተግባብቶ መማሪያዎች ናቸው የሚል አስተሳሰብ ይዞ እንዲገባ በማድረግ በኩል ስራ እየሰራን ያለንበት ሁኔታ ነው ያለ። ቀጣይም እንግዲህ የዚህን የሰብል ልማት ስራ ውጤታማ ለማድረግ የፍሲዎች ላይ ትኩረት አድርገን የምንሰራበት ሁኔታ ነው የሚኖረው። አሁን የጀመርነው ማጀማመራችን ጥሩ የሚባል ደረጃ ላይ ነው ያለ። በቀጣይ ደግሞ ይህን አጠናክረን የምንቀጥልበት ሁኔታ ነው የሚኖር ማለት ነው። ይህን ፊቲሲ ያው ተደራጅቶ ለማረስ የቻለበት ምክንያት ያው አርሶ አደሩ ይሄንን አይቶ ያው ምርትን ምርታማነት ለማድረግ አለም ልመን አርሰን አርሶ አደሩ ወደ ምርት እንዲቀየር ፈልገን ነው። ያው መጀመሪያ ግንባር ቀደም ሆኖ የሌላውን አርሶ አደር ለማሳየት የፈልጎ ነው እዚህ ላይ ስናርስ የተገኘን ዛሬ። ለህዝቡ ሰርቶ ማሳያ ለማድረግ እኛ የጸጥታ ኃይላችን ግንባር ቀደም በመሆን ጥቅሙን በማወቅ ህዝቡ በማንኛውም ቦታ ላይ እዚህ ቦታ ላይ በመስመር ማሽላ 3-4 አዝርቶች ተዘርተው እየተማርንበት ቦታ ስለሆነ ቅድሚያ ወደ ህዝቡ ሳንገባ እኛ ተነቃንቀን ለህዝቡ ማሳያ መሆን አለብን። ምርትና ምርታማ እንድንሆን በማሰብ የቀበሌ አመራሩ ነው እዚህ ላይ አሁን ዛሬ እንድንገኝ የተደረገ ማለት ነው።